በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም ስድስት በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ በአምስቱ ነገሥታት ዘመን አስተማረ፣ ትንቢትም ተናገረ። ሊህም ኦዚያን፣ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እንሆ ስለዚህ እግዚአብሔር ምልክትን ይሰጣቸዋል። እንሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር አንድ ሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን የሚያድናቸው ወደ ሃይማኖቱም የሚያስገባቸው እንደሆነ የእስራኤልንም ልጆች መሥዋዕታቸውንና ክህነታቸውን እንደሚሽር ከአዲስ ወገኖችም የሚያመሰግኑት ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬምም ኢየሩሳሌምን ከቦ የስድብን ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያች ሌሊትም እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር መጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎች ሲነጋ በተነሱ ጊዜም የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሏልና ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ ፈጽሞ ጽኑ ልቅሶንም አለቀሰ። ይህን ከነገረው በኋላም የእግዚአብሔር ቃል ወደ ነቢይ ወደ ኢሳይያስ መጣ። ሂደህ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማው፣ እንባህንም አየው። እንሆ በዘመንህ ላይ 15 ዓመት ጨመርኩልህ አለ በለው አለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለመመለሳቸው ትንቢት ተናገረ። የፈሳሽ ውሃን ምንጭን በማፍሰስም በእጆቹ ላይ እግዚአብሔር ምልክትን ገለጠ። ክብር ይግባውና ስለ አምላካችን ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራ ትንቢትን ተናገረ። እንዲህም አለ፣ እርሱም በመከራው ጊዜ ነገርን አልተናገረም። እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራው ጊዜ አልተናገረም። ከዚህም በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖትን ስለማቆሙና ስለማምለኩም ገሰጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የኖረበት ዘመን 70 ዓመት ከዚያም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት በ913 ዓመት ነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለኢሳይያስ ነቢየ ሥርዓቱ ለእብኖዲ ቅቧ ከናፍር ወአፍ ማፍሃ መሳት ነዳዲ እንዘይብል አስማ በእንተ ክርስቶስ የማነ ወላዲ ይጸነስ በከርሰ ድንግል ወይትወለድ አዲ ውስተ ግባር ወይ ሕፃን ዴሁ ዘይወድ። በዚችም ቀን ቅድስ ሰብልትንያ በካሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት አረፈች። ይህችንም ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ያዟት። እጆቿንና እግሮቿንም ማስረው ከሚነድ እሳት ውስጥ ጣሏት። የክብር ባለቤት ንጉሥ በሆነ በእግዚአብሔርም ኃይል ከእሳት ዳነች። ውሃንም በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላትና ጠጣች።
ክቡር ምስጉን የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም አመሰገነችው። ከዚህም በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች፣ ምስክርነቷንም በዚያው ፈጸመች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለሰብልትንያ ዘመንፈስ ቅዱስ አጥባ በእንተ ሃይማኖት ርትት ከመትኩን ስማ ማይሰረ ደዊሃ ፈቲሆ ወማይሰረ እግራ ጽኗ እግዚአብሔር ካሊ ምቶነ እሳት አውፃ ወማይ ላቲ አዋዘ ለጽማ። በዚህችም ቀን የመነኮስ ያዕቆብ የኤጲስቆጶስ አናቲሞስ ደግሞም የባስሊስና የአሮንጦስ የውርዋና የሳውልስ ሰማዕትም የሰውላስም መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለክሙ ያዕቆብ መነኮስ አንቲሞስ ኤጲስቆጶስ ዘተመራይክሙ ገድለም ገድለ ባስሊስ አሮንጦስ እኒ ወውርዋ ዋዲ ሳውልስ ወሰዋልስ ሰማይቱ ለእግዚ ክርስቶስ። ሰላም ለያዕቆብ ተጋዳሊ ጽሙድ እንተነበረ አሪጎ መልልተነዊ ማይፈድ ላይጎሎ ንጉሥ ካዲ አጻሬ ሰማይታት በምክያድ አይሃ በጸሎቱ ወዘን መነድ ምስለ ደመና ጸሊም ወፅዩ በረድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም ሰባት በዚህች ቀን የከበረና የተመሰገነ የእስክንድሪያ አገር ሊቀ ጳጳሳት ቅዱስ አባት አባ ዲዮስቆሮስ አረፈ። በዚህችም ቀን የመጥምቁ ዮሐንስ እናት የከበረች ኤልሳቤጥ አረፈች። በዚህችም ቀን የገብላ ኤጲስቆጶስ የከበረ አባት አባ ሳውሪያኖስ አረፈ። በዚህችም ዕለት የከበሩ አጋቶንና ጴጥሮስ ዮሐንስና አሞን እናታቸውም ራፊቃ በሰማዕትነት አረፉ። በዚህችም ቀን ደግሞ 2000 ሰዎች ከቅዱስ ፋሲለደስ ጋር በሰማዕትነት አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌተ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መለት ውክፈ ምላቡ ብውላን ዘተርፈ ነቢያት ቅዱሳን ዋርያ ሰባኪያን ሰማያቶ ጻድቃን ደናግል አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን ስካረጋይ ሊቆኑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።